ሰላም ጤና ስጥልኝ ውድ ቤተሰቦቼ። ዛሬ እንግዲህ እንኳን ለጸሎተ ሐሙስ አደረሳችሁ። ዛሬ ለጸሎተ ሐሙስ የሚሆን የውሃ ዳቦ ነው ልጋግር ያሰብኩትኝ። ማታ ላይ ነው እንደዚህ ሊጡን አብኩቼ ነው ያደርኩትኝ። ቪዲዮ አጋጣሚ ሳልቀርጽ ቀረሁኝ እንጂ ኖርማሊ ሁሌ እንደምጠቀመው አይነት ነው ዳቦ ስጋግር እንደምጠቀመው ሪሴፕት ነው የምጠቀመው። እና እሱም ያው እንደምታውቁት 2 ካፕ ነጭ ዱቄት እንደዚሁም ውሃ እያየሁኝ ማለት ነው። በጣምም ሳይቀጥንብኝ በጣም ሳይወፍርብኝ ውሃና ዘይት፣ ጨው፣ እነዚህን እና እርሾ ማለት ነው ደረቅ እርሾ ነው ተጠቅሜ አብኩቼው አድሬ ነበረ። አሁን ጠዋት ነው። እንደምታዩት ቆንጆ ኩፍ ብሎልኛል። አሁን እሱን የውሃ ነው መጋገር ያሰብኩትኝ እና ለእሱም የሚሆነኝን ብረት ድስት እዚህ ጋር አዘጋጅቻለሁ። በዚህ በብረት ድስቱ ነው መጋግረው ማለት ነው። መጀመሪያ ይሄንን ላዋህደውና እንደዚሁም ጥቁር አዝሙድ አደርግበታለሁ። እንደዚሁም ጓደኞቼ ለመጋገሪያነት የምጠቀመው ይሄንን ነው። አሁን ትንሽ ዘይት አደርግበታለሁ እንዳይዝብኝ ማለት ነው። ወደ ላይ ሊወጣ ስለሚችል ላይ ድረስ መቀባት አለብን። አሁን ሊጡን አምጥቼ ውስጥ አደርገዋለሁ። እሺ ጓደኞቼ፣ አሁን ምን አደርግበታለሁ? ይሄ እንደምታውቁት ክፍተት አለው፣ ሁለቱም መለያየት ይቻላል። እና ውሃው በሚንተከተክበት ሰዓት ውሃ እዚህ ውስጥ እንዳይገባበት የአልሙኒየም ወረቀቱን በሱ ትንሽ ከስር ጀምሬ እንደዚህ ዙሪያውን ለመከለል ያህል ማለት ነው። እንደዚህ ሸፍነዋለሁ ውሃ እንዳይገባው ማለት ነው ከስር። አሁን እንደምታዩት ከስር ተሸፈነ ማለት ነው ውሃ እንዳይገባ። እንደዚህ እናደርገዋለን። እንደዚሁም እሱን ብቻ አይደለም ይሄንን ክዳኑንም ማለት ነው እሱንም በአልሙኒየም ሸፍነዋለሁ። አንደኛ አየርም እንዳይገባ ይረዳዋል።
እንግዲህ ከብቻ ትንሽ አነሰች ግን ይዘዋለች። ዋናው ግጥም ማለቱ ነው እና እንደዚህ ግጥም አድርጎ እንዲይዝልኝ ነው የምፈልገው። አሁን ወደ መጣዱ ሄዳለሁኝ። እዚህ ላይ ነው የምጥደው። ውስጡ የማደርጋቸው ብረት አለ። ይሄ እንደምታዩት እዚህ ውስጥ እንደዚህ አደርገዋለሁ። ግን ይሄ ብቻውን በቂ አይደለም፣ ምክንያቱም በጣም ትንሽዬ ናት እንትኗን ማለት ነው እግሯ በጣም ትንሽ ስለሆነ እንደምታዩት እግሩ በጣም ትንሽ ነው እና ውሃ በደንብ ማድረግ ስለማይመቸኝ እደራርብበታለሁ ማለት ነው። እዚህ ጋር እንደምታዩት ሶስት አደርግበታለሁ። ሶስት ሳረግበት ከእንትኑ ከታች ካለው ከስሩ ትንሽ ከፍ ያለ ይሆንልኛል ማለት ነው እና አሁን ውሃ ሳደርግበት እንትኑን ከዳቦውን ማጋገሪያዬን አይነካብኝም እና አሁን ውሃ አደርግበታለሁኝ ከብረቱ በታች ማለት ነው። የላይኛውን ብረት ሳይደርስበት እጨምርበታለሁ። ምክንያቱም እሱ እየተንተከተከ ነው ዳቦን የሚያበስለው ማለት ነው። እንዳያችሁት ትንሽ ይቀረኛል። አሁን በቂ ነው። መጀመሪያ ውሃው መፍላት አለበት ለብቻው። እዛ እሳቱን አበራለሁ። እስኪፈላ እጠብቀዋለሁ። ውሃው እስኪፈላልኝ ድረስ ትንሽ እንደዚህ ሸፈን አድርጌ ያስቀምጠዋለሁኝ። ትንሽ ኩፍም እንዲልልኝ እንደዚህ በላስቲክ እንዳየራችሁ ሁኔታ ለአንድ ለአስር ለሀያ ደቂቃ እንደዚህ ሸፈን አድርገን ብናስቀምጠው ደብል ይሆንልናል ማለት ነው። ከዛ ደግሞ ውሃውም ይፈላልኛል። ውሃው ሲፈላ ደግሞ ውስጡ ከትቼ አብረና በስላል። አሁን እንደምታዩት ውሃው ፈልቶልኛል። ይህን አምጥቼ እዚህ ማስቀመጥ ነው እንደምታዩት። ከዛ ግጥም አድርጌ መክደን ነው። አሁን እንደዚህ አድርጌ ለአንድ ለአርባ ደቂቃ እስከ አንድ ሰዓትም ሊፈጅ ይችላል እንደ እያየሁት ማለት ነው። አርባ ደቂቃ ድረስ ቆይቼ ከፍቼ አየዋለሁ። እሺ ቤተሰቦቼ፣ አሁን አርባ ደቂቃው ነው። አሁን ቼክ አድርገዋለሁኝ መብሰሉን ማለት ነው። ዋው እንደምታዩት እንደዚህ በስሏል። እስቲ በስቴኪኒ ውስጡን አየዋለሁ። በስቴኪኒ ውስጡ መብሰሉን ቼክ እናደርገዋለን። እስቲ ሌላ ቦታም ሽክላው ትንሽ ግን አንድ አምስት ደቂቃ ያህል አንድ አምስት ደቂቃ እንደገና እከድነዋለሁ።
አሁን አውጣዋለሁ። ስታወጡ በጣም ጥንቃቄ ይፈልጋል፣ እንዳንቃጠል ማለት ነው። አሁን ደግሞ ጉልባኑን ነው የምሰራው። እንደምታዩት እዚህ ጋራ ለጉልባን የሚሆነኝን አዘጋጅቻለሁኝ። እዚህ ጋራ እንደምታዩት ባቄላ ነው። እዚህ ጋራም እንደምታዩት ደግሞ ስንዴ ነው። ሁለቱንም አጥቤው ነው የመጣሁት፣ በደንብ አጥቤዋለሁኝ። አሁን ወደ መቀቀሉ ነው የሚሄደው። በመጀመሪያም እንደምታውቁት ስንዴውን ነው የምናበስለው። ስንዴው ትንሽ ሰዓት ስለሚወስድ ስንዴውን መጀመሪያ እናበስለውና መብሰል ሲጀምር ባቄላውን እንጨምረዋለን ማለት ነው። አሁን ቀጥታ ወደዛ ሄዳለሁ። በድጋሚ እንኳን ለጸሎተ ሐሙስ በሰላም አደረሳችሁ እላለሁ። ጉልባን ከምንድን ነው የሚዘጋጀው? መቼ ነው የምንመገበው? ለመቼ ነው የሚዘጋጀው የሚለውን ስንመለከት ጉልባን ከባቄላ ክክ፣ ከስንዴ ወይም ደግሞ ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅና የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው ጉልባን ማለት ነው። በጸሎተ ሐሙስ ዕለት በቤታችን ውስጥ ከምንፈጽማቸው ተግባራት ውስጥ አንዱ ጉልባን ማዘጋጀት ነው። ታዲያ ይህ አመጣጡ እንዴት ነው? መቼ ነው ይህ ስርዓት የተጀመረው ስንል ደግሞ ጉልባን እስራኤላውያን ከግብፅ ባርነት ነፃ ሲወጡ በችኮላ መጓዛቸውን የምናስብበት ነው። እስራኤላውያን በዓለ ፋሲካቸውን የሚያከብሩት በባለፈው ትምህርታችን ላይ እንደተመመርነው ሐሙስ ዕለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተ ሐሙስ የቁርባን ክቡር ነው ፍጹም ሰማያዊ የቁርባን ክቡር ነው። በብሉይ ኪዳን ለፋሲካ ዝግጅት ተደርጎበታል። ማቴዎስ 26 ቁጥር 7
ፋሲካ ማለት ማለፍ ማለት ነው። ይኸውም እስራኤላውያን በግብፅ ምድር ሳሉ መልአኩን ልኮ እያንዳንዱ እስራኤላዊ የበግ ጠቦት እንዲያርድና ደሙን በበሩ ወይም በመቃኑ እንዲቀባ ለሙሴ ነገረው። ሙሴም የታዘዘውን ለሕዝቡ ነገረ። ሁሉም እንደታዘዙት ፈጸሙ። በኋላ ከእግዚአብሔር ዘንድ መቅሰፍት ታዞ መልአኩ የደም ምልክት የሌለበትን የግብፃውያንን ቤት በሞተ በኩር ሲመታ የበጉ ደም ምልክት ያለበትን የእስራኤላውያንን ቤት ምልክቱ እያየ አልፏል። ፋሲካ መባሉ ይህንን ምስጢር ለማስታወስ ነው እንለዋለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 18። የጸሎተ ሐሙስ ስያሜዎች። ጸሎተ ሐሙስ በቤተ ክርስቲያን በርካታ ስያሜዎች አሉት። የዓለም መድኃኒት ኢየሱስ ክርስቶስ ሥጋን የተዋሃደ አምላክ መሆኑን ለመግለጥና ለአርያነት ጠላቶቹ መጥተው እስኪይዙ ድረስ ሲጸልይ ያደረበት ቀን ነውና ጸሎተ ሐሙስ ይባላል። ማቴዎስ 26 ቁጥር 36። እና ወጥቶ ደግሞ እንገናኛለን። እሺ ቤተሰቦቼ፣ እንደምታዩት እንደዚህ ቆንጆ በስሎልኛል። በተለይ ሽታውን ልነግራችሁ አልችልም፣ እንዴት ደስ እንደሚል በቃ ልክ ኢትዮጵያ ሆነን ያለውን የጉልባን ሽታ ነው በቃ ያመጣውና እንዴት ቆንጆ አበሳሰል እንደበሰለ እንደምታዩት ነው። እስቲ ያወጣውና ደግሞ ሳህን ላይ አዘጋጅቼው ደግሞ እናያለን።